የኢትዮጵያ ያለ ስንቱን ቻላማ ያለ ያለ ሌላ ቦታ ላይ ነው ስለ ኢትዮጵያ መስበክ ያለበት እንጂ አማራ ክልል ውስጥ ላይ አሁን ስለ ኢትዮጵያ መስበክ ምንም ሜክ ሰንስ ምንም ዝም ብለ ታይም ኤን ዌስት ማድረግ ብቻ ነው። ሰላም እንደናችሁ እኔ ዳኒ ነኝ። ዛሬ በአዲስ ቪዲዮ ሪአክሽን ከተፈየላችኋለሁ። ፋሲል ደግሞ አዲስ ቪዲዮ ለቋልና ሙዚቃዎች ይሰማችኋለሁ። ቪዲዮውን ግን አላየሁት ለምከናንተ ጋር አብሬ አለኝ ማለት ነው። እና ያው ፋሲል ደግሞ እንደምታውቁ በጣም ላይክ አለለ አሪፍ ስራዎችን በመስራት ይታወቃል። ለሀገር የሆኑ ስራዎችን በአብዛኛው የሚለቀው በጣም ትርጉሞቹ ምናምን ነገር የዘፈኖቹ ሊሪክስ በጣም አሪፍ ናቸው። ድምፁ ምናምን በጣም አሪፍ በጣም አለለ በጣም የሚደነቅ ሰውዬ ነው። እና በጣም ፋሲልን በጣም እንወዳለን። እና በቃ ብዙም ሳልዛዛ ወደ ቪዲዮ ለምን አመት ይመሳችሁ ወደ ቪዲዮ ሻብል ሻብል ሻብልና ስማኝ አድምጠኝ አገሬ ነገን እንዳታማኝ። ፋሲል የለበሰው ያው ይሄ የአረንጓዴ ቢጫ ቀዩ አዲስ በጣም ላይ ካለ ለሶሻል ሚዲያ ላይ በጣም እየተለበሰ ያለ ፎጣ ነው። የአረንጓዴ ቢጫ ቀዩ በጣም ላይክ እኔ አንድ ቢገዛ ደስ ይለኛል። በጣም ወዷለሁ። በጣም አለለው ቲክቶክ ላይ የተለያዩ ቦታዎች ሶሻል ሚዲያ ኢንስታግራም ላይ እና ሽማን ነበር የምትባለው ኢንስታግራም ላይ ስማን አላውቅም። እሷ ነች በጣም ላይክ አለለ ትሬድ ስታደርገው የነበረ በጣም እሷ ነች ለብሳ ይሆናል የለ ፕሮሞት እና ስታስተዋውቀ የነበረች እሷ ነች። በጣም ላይክ አለለ ጎበዝ ነች። ናይን ፎጣም ለብሶታል እሱ ጠማሽ ነው። አንደራደርም በአገርና በርስ አስመልሰነዋል። ራያኖር ናይት ወልቃይትና ራያን ርስታችን አስመልሰነዋል። ከዚህ በኋላ መስሚያችን ጥጥ ነው ጫበል። በጣም ደስ ይላል ደስ ይላል። ጫበል ጫበል ማን ጫበል ማን ጫበል ማን ሻበለ ሰማኝ ጫበል ማ ሻበለ ሰማኝ ጫበል ማ አለለ የበቀደም ልሜ ትልቅ ዛፍ ወርቆብኝ ምን ለማስፈልጉ ነው እሳት እየጫርኩኝ የዛሬው እንደ ህልረ መጥቀር ወልኝ የዛሬው የዛሬው እንደ ህልረ መጥቀር ወልኝ ስበላው ሲበላ። ኦኬ እንደሚመስለኝ እዚህ ጋር ማለት ነው ይሄ ልጁ ህልም ያየው ነው። እና ላይክ አለ ለቂሱ ነገር የሆነ ቃል አለ ህልሙን እየነገረው ነገር አይነስ ይመስላል። እስኪ አብረን እዩ። ሲበላኝ ስበላው ለግቶልኝ ይፍቱልኝ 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 ቄሱ ማለት ነው። ህልሙን ይፍቱልኝ እያሉ ቄሱን እየጠየቀው ነው። ዛፍ ወደቀበት እዛ ደግሞ ረመጥ ምናምን የሳት ምናምን ነገር እንደዚህ አለ የለ እንደዛ ነገር መሰለኝ አልኩና ህልሜን ላባ ላባ ብነግራቸው ሮብ አርብ ጾምበት ህልም ልንበልና ውዳሴ ማርያምን ቁመድገምበት ባጋ ተመቼ የምር ኦኬ። ህልሙን ፍታልኝ ሲለው ምንድን ነው ያለው? እዚህ ጋር ሮብ አርብ ጾምበት ምናምን እና ደግሞ የምር ይሄ ፋሲል ግን በጣም ቀረርቶ ይችላል። በጣም ዘፈኖቹ ካለ የለ የሆነ ትመሰጣለህ ውስጥ እንድትገባ ነው የሚያደርግ። የሆነ ቪዲዮ ውስጥ ዘፈን ውስጥ አብረህ እንድትገባ ነው የሚያደርግ። እና በጣም ላይክ ደስ ከሚለኝ ነገር ውስጥ አንዱ ይሄ ነው። ይህ ህልም በጣም አነጋጋሪ የሆነ ህልሙን እስካሁን ላይ ካለ ቄሱም አልፈታለትም።
ሮብና አርብ ጸልይ አሚን ጸልይ ማም ነገር ያን ያለው አሚን ሮብና አርብ ጾም ነገር ነው ያለው እና ይሄን ህልም የሚፈታልኝ ያው ሸልማለሁ እያለ ነው እና በበሬና ምናምን ነው በሬና ጥጃ ጃኖ ሲል ሲፎክራማራ ይርዳል ተራ ሰማችሁት? ገደሉት ይሉኛል ያን ያማራ ልጅ ምን እንደሚያበቅ መቻወቁ እነሱ ላይክ በጣም በጣም እንደሚያበቅ አውቁትም እንጂ ኢትዮጵያን ብሎ እንጂ ትልቅቱን አገር ለተኩስ ጀግነቱ አንደኛ ማን ነበር ለተኩስ ጀግነቱ አንደኛ ማን ነበር አረ ገዳሜን ገዳሜ ገዳሜ አሃ ገዳሜን ገዳሜ እንደምነሽ አሃ ገዳሜን ገዳሜ እንደምነሽ እናና እንደነሽ እናና እንደነሽ እናና እንደነሽ እናና እንደነሽ ከተገፋው ጋራ የሚገርም እንትን ነው እና ቪዲዮ ደግሞ አብሮ እሱ ከነሱ ጋር አይደለም አሚን ላይክ እሱ ውጭ ስለሚኖር ይመስለኛል ጫገር ስለሚኖር ላይክ ጎንደር ነው ክሊፑ የተሰራው ተወዛዋዦች እሱ ደግሞ ላይክ አለሉ ጫገር ነው ይሁን ቀረጸውን አከይ ደግሞ እና ሁለቱን እንትን ብለው መስለኝ ያ ግን በጣም ቀረጸው ክሊፑ በጣም ያምራል ዘርጎ ሳይጠይቅም በቂ ነው ሰው መሆን ዘርጎ ሳይጠይቅም በቂ ነው ሰው መሆን ዘርጎ ሳይጠይቅም በቂ ነው ሰው መሆን ንጹሃንን ገሎ ሁከራው ምንድን ነው ጀግና አሰኝህም ትርፉ ኮነን ነው እዚህ ጋር በጣም ሪል ቶክ ነው ንጹሃንን ገለ ምናምን ነገር አለ የለ ይዮባል የለ ጀግና ነው ማለት አትችልም ጀግና ካልክ ትክክለኛ ከታጠቀ ሰው ጋር ምናምን ነገር ተዋግተህ ስታሸንፍ ነው እንጂ ወይም ደግሞ እንደዛ ስታጠቃ ነው እንጂ ወይም ንጹሃኖችን በመግደል ህፃንነት ሴት በመግደል ጀግንነት አይባልም እና እዚህ ጋር እውነቱ ነው ላይ ካለ የለ ኮነኔ ነው እንጂ ሌላ ነገር ትርፍ የለውም አረ ገዳሜን ገዳሜ ገዳሜን ኦሃ ገዳሜን ገዳሜን እንደምነሽ አረ ገዳሜን ገዳሜን እንደምነሽ ዋው እዚህ ጋር ያለው ምንድነው ላይክ ለአማራ ልጅ ኢትዮጵያን ኢትዮጵያዊነት ማስተማር ማለት ላይክ ለእናት ልጅ ለእናት ላይክ ምጥን ማስተማር እንደማለት ነው ልጅ ለእናቷ ምጥን ማስተማር እንደማለት ላይክ አሜ ላይክ ኢት ሜክስ ሴንስ አሁን እኔ ይቅርታ አርጉልኝ እንጂ አሁን ላይክ አለ የአማራን በአብዛኛው በቃ አለ ይፈልጋ አታገኝም አሁን የአማራ ለኢትዮጵያ ያላቸው ፍቅር ለኢትዮጵያ በጣም የሚገርም ፍቅር ነው በቃ አለ በጣም የሚገርም ማለት የክልል ባንዲራ ይዙም እንደዚህ በቃ አለ ሁሉ የአረንጓዴ ቢጫ ቀይ ከኢትዮጵያ ውጭ ማለት ከኢትዮጵያ ውጭ ምንም አያውቁልም ከኢትዮጵያ ውጭ ሌላ ምንም ነገር አያውቁልም የሚገርም ማለት ላይክ ከክልላቸው አገራቸውን ያስቀድማሉ እና ያ ነገር ደግሞ ላይክ ዘፈኑ ምድረው ላይክ እየጎዳቸው ላይክ አለ የለ መደራጀት እንዳለባቸው ላይክ አሁን በጣም አለ የለ በጣም ጥቃት እንትን እየተባለ ነው ግን በጣም አለ ያለው ነገር ሲቹዌሽን ሆኖ ያለው በጣም ላይክ
ያስጠላል እና በጣም መደነቅም አለባቸው። አሁን ስለ ያለ የለ ሌላ ቦታ ላይ ነው ስለ ኢትዮጵያ መሰበክ ያለበት እንጂ አማራ ክልል ውስጥ ላይ አሁን ስለ ኢትዮጵያ መስበክ ምንም ሜክ ሴንስ ምንም፣ ዝም ብለህ ታይምን ዌስት ማድረግ ብቻ ነው። ምክንያቱም ኦልሬዲ ዴይ ነው ላይክ አለ የለ ስለ ኢትዮጵያ ፍቅርና ታሪክ ማንነት በደንብ አድርገው ያውቃሉ። ሌላ ቦታዎች ላይ መሰራት አለባቸው ብዬ ነው ማምነው፣ እንደ እኔ ማለት ነው። እና ላይ ከዚህ ጋር ፖይንቱ በጣም ላይ አለ የለ አፕሪሺየት የሚደረግ ነው በጣም እንደ ዶፈርዶበት የወሎ መከራ የኢትዮጵያን እያለ ስንቱን ቻለ ማራ አረግ እንደምነሽ አጆ እንደምናለሽ አረግ እንደምነሽ እናና የለኔ ስላል ተመልካቾች በጣም አሪፍ ነበረ። በጣም ኮንሽ ነኝ ወድጃለሁ። በጣም ቀጣይም ከሱ ሌላ ስሮች እንደምጠብቅ ተስፋ አለኝ። በጣም የሚደነቅ ነው እና እየገባችሁ የሱ ቪዲዮ ላይክ ሼር ማርጉለት ዩ ኖ ማበረታታለብኝና በጣም አሪፍ ነበረ። ቀጣይ ቪዲዮ እስከምንገናኝ መሳችሁ ፒስ አውት።